በእናታችሁ ፊልም እየሰራ ነው በሉኝ። ፊልም እየሰራ ነው በለኝ። ለምን ምን እየት እየት ነው ተቀመጥከው? ተነስ አንተ። ራስ አርኮ እንዴ? ዛሬ እኮ እዚህ መቀመጥ የምችለው መክሊት ብቻ ነች። የመክሊት ልደት ስለሆነ። አረ ስማ፣ ድሮ አልጋ ወራሽ አልነበረ? አሁን ወንበር ወራሽ ነው። ወንበር ወራሽ ነው። ወንበር ወራሽ ያንቺ ቀልዶች እኮ አይጠገቡ። ይሄን ከኋላ ሆነ ብትቀልዶ እንዴት እንደምስቅ። አረ ባክ፣ ከዚህ በፊት እንትን ብላኝ ነበር፣ አሻንጉሊት ወዳለው ምናምን ብላኝ ነበር። እና አሻንጉሊት ስለሆነ አይ አንተ ማንነት ማወቅ ጥሩ ሆኖ ሳለ ግን ትልቅ አሻንጉሊት ፈልጋለሁ ላይ ነበርና እሱን ብንገዛላት ብያስብ። ትልቅ ማለት ቁመቱ እኔን የሚያክል ትልቅ አይባልም፣ ያው ትንሽ ቁመቱ እኔን የሚያክል ትልቅ ይላል። የምር እኮ ነው። እሱን እንግዛላት። ወጪ የሆነ አንተ ደግሞ ሳምና እንገዛለን። ዝም ብለው የምትፎክረው ቀላለው ቀላለው እንትን ነው። ዋጋውን ቼክ እናድርግ። ውድ ከሆነ እኔ እሆናለሁ። የምር በፈለገች ቀን ትሄዳለህ። አሻንጉሊት ሆናለ ስራ አዋተን ልደት ሲደርስ ምን ሲደርስ ሰርፕራይዝ ምናምን ኦልሬዲ እየታወቀ ስለመጣ ሰርፕራይዝ የሚደረገው ሰው ራሱ ልደቱ ስለደረሰ በቃ ልበስ ብለነው ነው የምንጠራው። አሁን መክሊትን ይሄ ደብቀን ሰርፕራይዝ ማድረግ ምናምን ምናምን ሳይሆን ምን ልናደርግ እንደሆነ ባታቅም ግን ለብሳ እንድትመጣ ምናምን ነግረናታል። ምክንያቱም ያን የመሰለ ዲሞዚ ምናምን መጥቶ እሷን ደግሞ ታቋታላችሁ፣ በጣም ዝርክርክ ነች። ስለዚህ ቀድመን ልበሽ ምናምን ብለናታል። ግዴታ ነዋ፣ ሰርፕራይዝ ምናምን ከዚህ በኋላ የለም። እንግዲህ ስ ትልቁን አሻንጉሊት ነው የምንፈልገው። ኧረ መሬት አለ እቃችን ብር ሲጠቀስ ቁጭ አለች። ዳሚ ስማ እንዴ፣ አንተ እንዴት አለ እንደዚህ ሆኖ ፍቅር። እኛ አሁን ኬክ ለመግዛት ናታኒ ድረስ መጥተን መክሊትን እንወዳታለን፣ ልደቷ ስለሆነ ደስ ብሎናል። የእኛ ግብዣ ነው ብሎ ደስ ብሎናል። ረበለው አንተ የምር ይሄ ከላምበርጊኒ ጋቢና ወደ ናዲ መኪና ጋቢና ኪንታሮስ ነው ያለው። ስንዴ አንደኛ ቀለደበት፣ ሁለተኛ መኪናን ቀለደባት። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። አሽከለ ስንዴ ምን ወይኔ ጉዴ ለመጠው ማንነቱን ያስረሳው አባቴ። አንተ ለመክሊት ልደት አንተን ሰውተው ነበር። አረደላት። ዋዋዊዋ ሃኒ ስማ፣ ብስኩት ስጠው። እናቲ ለምን አትሰጠውም? ብስኩት ስጠው። አሁን ናት መኪና አለኝ ብለህ እንዳታወራ፣ መኪና አለኝ ብለህ እንዳታወራ። ይሄ ነው የሚጠብቃት። እዚህ ሁለት ትታገኝ ነው። እሺ ቤቶች ቤቶች፣ ስሙ ገላችሁን ታጧችኋለ። እንደ ቤት እሺ፣ ልብስንም ታወልቃለን። ረበለ ዋተ ቲቪ አለው
ምንድን ነው? ለፈታኑ በዚህ ቁጣ ታሸሻለሽ። ፎቶ እናሳደን። ኮን ጨለማ ነው። በዚህ በኩል ደግሞ የመጀመሪያ ነው። የመጀመሪያ ላለ እንዴ? ሊሞዚን ባይዘ ያደግንበት መኪና። እኛ በፊት ሊሞዚን ውስጥ ነበር የምንተኛው። ጎማ አስር ማለት ነው። ወይኔ ኬኩ ፈረሰ። አትቀልድ። አረ በለው። ምንድን ነው የተፈጠረው? ሄሎ ዳት ኬኩ ተበላሸ። ሰምቷል። ስልክ ይጫ ባባዬ አባዬ ምን አይልም። ሙዚን ዳድ ዳድ አለሽ። አረ ዳም ያኩ ዳም ነው ስሙ። ዳድ ነው የሰማሁት። አሁን ሩሚ ሲቢቲ ሱ አውርድ ተናግሬ ነበር። ህገ ወጥ ግንባታ ነው መጀመሪያ ልክስክስዩ ሊልስ ነው ብና አረ ሱፍ ለብሳለ ነባ አረ እንትን ውስጥ ነ ሊሞዚን ውስጥ ነ ነባ በእግዚአብሔር እኔና የመክሊት የተወለድንበት ቀን በአራት ቀን በአምስት ቀን ነው የሚለያየው እና ብዙዎቹ ፕላን ሲያደርጉ ልደት በጣም እንዝላሎች ስለሆኑ ራሴ ፕላን አድርጌ አንድ ላይ ነው የምናከብረው። አይሻልም? ሱፍ እንዴት ልትለብስ ቻል? ከአንተ እኮ በቃ ብዙ ሱፍ አድናቂ እኮ አሁን እየሆንክ ነው። ለነገሩ ከሱፍ ውጭ ነው ያለብስ። ከዚህ በኋላ የምሬ ነው ከሱፍ ውጭ ያለብስ አይመጥረኝም። ምን ተሰማሽ ዛሬ በለትሽ ቀን? ሁሌ ደስተኛ ነሽ ወይስ ብዙ? እኔ ደስተኛ ነኝ። እኔ ቢገርም ግን ነቢል ወላሂ እግዚአብሔር ምስክሬን ልደቴን አስቤ አክብሬ አላቅም። ይህ እንደሰው በቃ ዛሬ ልደቴን ልስዱስና ብዬ አላቅም። አዎ ለዛ እንደዚህ ተኮክለሽ የመጣሽው ነው። ሁሌ ግን እግዚአብሔር ያሳምረዋል። መድኃኒዓለም ምን ክብር ይስፋ። ሀይ ከቤተሰቦች ጋር ታከብሪያለሽ፣ ከሌሎች ጓደኞች ጋር ታከብሪያለሽ። ለእኛችን ጊዜ አጣብሽ ስለሰጠሽን በጣም ነው የምናመሰግነው። ከሱፍ ጋር የመጣ አነጋገር ነው። ፎርማሊቲ አሁን አብዛኛውን ጊዜ ሰው ባለባበስሽ፣ በምታደርጊው ነገር፣ ባለሽ ንብረት ምናምን ሊገምትሽ ይፈልጋል። ከዛም በላይ ነው መሆን ያለበት ብሎ ከአንተ ጋር ሄድ። ይሄ ትንሽ ቀይረው ቀይረው አንዴ ዋን ዋን ሀው ማች ሀው ሜኒ ሜኒ ዩ ዚስ ኢንቨስት ኦኬ ባይ ዘ ወይ ሱፉን ብቻ ያወጣል ያወጣል 50 ሺህ ብር በላይም ያወጣል። ሰዓቱን ካልሽኝ ደግሞ ያው አንድ ላይ ከተደመረ ከሚሊዮን በላይ ሊሆን ይችላል። ዳይመንድ ዳይመንድ እንኳን አንተ አታውጣው። ግልገል ሱሪን ነው ቲሸርት እና ካልሲ አደምሪው። ካልሲ በጣም ውድ ነው። በጣም ደጋግሜ ከመልበስ የተነሳ ደርቆ ጫማ ሆኗል። ውድ ነው። ስለ ግልገል ሱሪና ስለ ካልሲ አትጠይቂ። ኤቭሪቲንግ ሁሉም ነገር ውድ ነው። ከሱ ውጭ ያለውን ፕራይስ ነው በእውነት ነቢልዬ። ግን አሁን እኮ አንተ ሸጬ ከማገኘው ብር ይልቅ የልብሶች ወጪ በጣም ተወደዱብኝ። ጸጉሬን ስቆረጥ ደግሞ ማለት ፐር ሄር ነው የምከፍለው። ፐር ሄር በአንዷ ዘለላ ነው የምከፍለው። ማቆሚያ አታገኝም እኮ እዚህ። ለምን አታቆሚ? ከዛ ሄሌን አድርጌ ልንኳተት እኮ የት አቁሜ እኔን የሚመጡኝ አይነት መኪኖች እንደዚህ ናቸው። ከማን ስዊስ በዚህ እየሄደ ስንወርድ አድቬንቸር ነው ስራ ስለረዘመ መሰለህ መኪና እኛ ከዛ በላይ ነው አለ ነገር ይህን መኪና ሞክረው አልፈልግም። አልሞክረው ግድ የለሽም። አላወቀችም። ነግቢ ላንቺ ነው። በቃ ሊሞዚን ሃፒ በርዝደይ መኪና ውሰዱት በላቸው እንወስደዋለን። ነው ማሰብ ለሊሞዚን ነው የምትመጥኝ። አሁን እንዴት መሰለሽ የምታረጊው፣ እንደ ፕሪንሰስ ዲያና ከላይ በኩል ትወጪና እጅሽን እያውለበለብሽ አዲስ አበባ ወይስ አረ እኔ ገዛልሻለሁ። ምንድን ነው አታስቢ
እሺ በትለኝ ማንንም ልደቴ እንዳያከብርልኝ ማንንም ሰርጌ እንዳይመጣ ትደይዘደይ ትደይዘደይ ኬኩ ፈራኩን ማን ይበላብኝ በልቶ አይደለም እንትኑ ቀለጠ ቀለጠ ሊሙዚን አመጣብላ ታይዘ ትንከባከብኛለሽ አባባ ተጃሽ የሚለው ነው አያት አቶ ድምጽ ከበናለች ይያልኩ እኔ ናቹራል ነገር ነው ምንም ፌክ ነገር አልደም ይቆዩ እና እንዴት ነው ከኛ ገብሽ የኛ ያለው ላንቺ የልብ ፍቅር ይሄ ነው ገባሽ ፌክ ነው ግን ብዙ ይቆያል ፌክ ነው እንት እኔ አልተደነኩም ለሰላቹ ሊሙዚን ድሜልኬን ስወለድ የክርስትና እንት እኔ ከቤት ክርስቲያን ርቤት በሊሙዚን ሄድኩት ሊሙዚን የምትባል ሙቪስ ነበረቻችሁ ስማ ሊሞጂ ነው ምንላት እኔ ላንተ ልደት ነበር ሊሞጂን ያሰብኩት ችግር የለው ግን አንተ ሊሞጂ አይጠገብም ማለት አይለኝም በተለይ ባዲካ የመጣ ሊሞጂን ያጠገብ አንከ ነጽ ወዲካ ወዲካ ግድም ከልጅነት ጀምሮ አዲካ አዲካ ሲባል ሰምቼ ነው ያደኩት ይኸው ለዛሬ ደግሞ እንደዚህ አበቀኝ ለሰርጌ ደግሞ አዲካ አዲካ አዲስ ሞዴል እንዴ ተከፍቶ እንዴ የሚከረበት አለ አዎ እንደዚህ ሙሽራውን ዛሬ ቆምና እንድከርብቶ ይከፋል ይክራም ባይዞ ይተሻገር ይያታሉ ግን ሊሙዚን ያልኳት እና የሆነ አይታስ ለማጣቀ ፈረስ ካይ ይችላል ያለው ታዲያ ሊሙዚን ለምደሻል እንዴ መግቢያው በር እንዴ ታወቅሽ ነይ ግቢ ላይ ተናለ ከእክሩ አው ዳዊ ሊጋ ምንሽ ካሊ ትራፊክ ላይ ካለ እንኳን አይ ካቲ ወደ ራስ አንተ ሰውዬ what is this ኩታራ በቃ ምንድን ነው open babe Open. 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 ለደቷ ቀን ጥላት ልትሄድ ነው? ሲመጣ ሲመጣ አንደርስታንድ ታደርጋለሽ? ታደርጋለሽ? ኖ ሲ አንደርስታንድ የት ነው የምትሄደው?
የርቀት ትምህርት ነው የሚማረውና ሜክሲኮ ጋር ስለሆነ አሁን ወደ ወሰን መሄድ አለበት። ለዛ ነው ሩቅ እንደሆነ። መኪና ኮዛ ነው ቴምር ካንቺ ጋር መሄድ መኪና ይሄ ነው። ሌላ አይደብሽ ዲናሚ ለኔ በጣም እኮ እንደው አዲካ እንግዲህ በዚህ አጋጣሚ መሸለም ጀምሩ ማከራይ ብቻ አስቀምጪ መስኮት ቻለ አባት ሊሞዚን ቀደሙ እነሱ ሶሪ ሀቢቢ ሀዲዬ አይ ሊሞዚን ውስጥ ነሽ ሆድ ያዝ ቢያንቺ ስቶማክ ቤብ ሊሞዚን ሊሞዚን ኢንሳይድ ሊሞዚን 3 4 ኢንች straight lingus and like 4 people is inside and the cameraman and everybody man ne dewelish man exish no akote no ay soch ta weni amst enkulat neurech enku wede reality wede reality nu ara bemedani yale azgaw min no arotam duro me sobi ke sobo ሶስ ይወር እንደዚህ ሁሉ ያወራበት እና ሊላክ ያው ፎቶግራፊውን ፋ ያደረጉልን ሊላክ ፎቶግራፊ በጣም ነው እናመሰግነው። መሬት አይ መሬት ያለ ሰው አይ መሬት ያለ ሰው በይ በይ ሊሙ ታሰቢ ጎተታቸው አሪዱ ሰማ ጎተታው ሪና በጨቅራ ጎተታ ባይ ባይ አትበይኝ ፈራል ባይ ባይ ደናውን አትበይኝ ባይ ባይ አትበይኝ ፈራል እንዳትሸማቀቂ ፈንጭበት ቤቱ ጎ ፈንጭበት አው እንደ ፈረስ ሩጭበት እንደ ማይሊ ሳይረስ ሬኪንግ ቦል ሰማ እኔ ገደም ሰው መሻ አዘዝኩ እቺ ከማን ጋር ያደገች እንደሰማ ናይል ፐርች ቅድም ጎግል ስታደርግ ነበር ለብቻሽ አስጠኝ ቀጥሮ ግሽን ዲሞዚኑ ስታይ ሰርች ማድረግ ጀመረች ዳምጠው ነው ጋምጅዬ ክሪስ ማለት ማረጋ በቃ ሰብሰብሽ ወዳጣ በጣም ነው ማመሰግነው ሁላችሁ ሆነን በጣም ነው ወዳችሁ እድሜ ጤና ይስጣችሁ አሜን ያሰባችሁት ያሰባችሁት ሁሉ ይሳካላችሁ ሁሉ ግዜ ዛሬ ምንድን ነው ስፔሻል የሆነው ዛሬ ለምን ስፔሻል ሆነልሽ ስፔሻል ለምን ሆነ መሰለሽ ሊሞዚንና መሆኑ አይደለም በቃ ፈጽሞ አልጠበቅኩም በቃ ለባሽ ሰርፕራይዝ የሚባል ነገር በቃ ረጅም ጊዜ አብሮን ስለሄደ አሁን ከዚህ በኋላ ደሞ ናቢልም ያለኝ በቃ እኔና አንቺ ራትን በላለን ምንም ስለኔ የምር አመኘዋለሁ ሌላ ጊዜ ተራጥሯለሁ ነብልና አላም ነው ግን አሮን ነው አመንኩት እና ሊሙዚኑ ምናምን ሳይ ደሞ ዲናሚ በዚህ ኮሚኒና ተመሆነ ለፍራም ያልኩት ይያቀለው ወላሂ የእውነት እንደዛ ያለሽ ነው በዚህ ነበር መሆን የነበረብኝ እና ከዚህ ቪዲዮ ነው ሊሙዚኑ ምናምን ስላልኩት እሱ ነው ያረው
እንባ የት አለ እባክሽ? ይሄ ነው ቪው የሚያስገኙ። አስለቀስኩት ነው እግዚአብሔር ያሰባችሁትን ያሳካላችሁ። በእያንዳንዳችሁ ህይወት ውስጥ እግዚአብሔር ሁሌ ከፊታችሁ የቀደመ ነገራችን ያስተካክል፣ ጠላት ያርቅልን፣ ሰላም ፍቅር ያብዛልን። በቃ ምን ልበላችሁ፣ ቴንክ ዩ ፎቶግራፈሮች፣ በጣም ቴንክ ዩ ሶ ማች፣ የእውነት አመሰግናለሁ። በጣም ደስ ብሎ ያታቃል። ለምን ታውቃለህ? የትልቅ ሰው ምርቃት ይደርሳል። እናታ አምኛለሁ። ልቀፋትና ኤዲቲንግ ላይ ስሎ ሞሽን ላድርገው። እሱ ነው ስሜት የሚያመጣው። እኛ አይደለም በስሎ ሞሽን ምንድነው ወድሻለሁ።